ከተማ ግብርና ውጤቱ ይሄ ነው። እዚቹ እዚ ሰርተ እዚ ተበላለ ቀላል ያመጋገብ እንትን ነው። በጣም ይገርም ነው። አንዳንድ የድሮ ሰዎችም ይላሉ። ምን ይላሉ? እንደዚህ አይነት ናቹራል ቦይሉ ተፈጥሮ እንትናቸው ተበቁ በተለይ በጓሮ አትክልቶች መመገብን ረጅም እድሜን በተለይ ሰላጣ ሰላጣ ጥቅሙ ምንድነው? ፊት እንዳይጨማደድ እንዳታረጅ በቃ ሁሌም ወጣት ጎልማሳ እንድትሆን ያደርጋል። ጤነትን ይጠብቃል። የደም ዝውውሮችን ያጎለብታል። እንግዲህ ትንታኔውን ብዙ ሙያዊ እንትኖች አሉት። በሽታ ተከላካይ ነው። እንደ አንዳንድ ሰዎች ደግሞ ከእንቅልፍ ስትነሳ ገና የመንጠራራት ምናምን የማፋሸክ ምናምን ነገር አይኖርም። በቃ ምንጊዜም ንቃተ ሊና ይኖራል። አትክልትን በመመገብ ጤነኛ ትሆናለህ ነው። ማስታወሳቸው አባት አሉ። ሚገርም ነው። በወር አንዴ ነው ስጋ የሚመገቡት። ምንጊዜም አትክልት ነው የሚመገቡት። የሚመገቡት አትክልት ደግሞ ከምንም ነገር ነፃ የሆነ በተፈጥሮ ማዳበሪያ የተዘጋጀ ሰው ሰራሽ ውጭ የሆነ ዳፕ ዩሪያ የሚባለው ነገር በተለይ በመኖሪያ ቤት አካባቢ ላይ ዳፕና ዩሪያ ወይም የሰው ሰራሽ ማዳበሪያ መጠቀም የለብንም። ምክንያቱም ከጥቅሙ ጉዳቱን የሚያመዝ ነው። እሳቸውን አሁን ከአሁኑ የሰላሳ ዓመት ወጣት ጋር እሳቸውን ባገናኝ እና ባሳይ አይገናኙም። እሳቸው ገና ወጣት። የአመጋገብ ሂደት አላቸው። የአመጋገብ ሂደት ነው በቃ። እና ጥራት ያለው ነገር ነው የሚመገቡት። እና ልጆቻቸውንም ይህንን ነገር እንዲመገቡ የመምከር እና ዝንባሌው እንትናቸውን እያካፈሏቸው ዛሬ ልጆቻቸው ደስ የሚሉ ውበት ያላቸው እና ጥርሳቸው፣ አይናቸው፣ ሁሉ ነገራቸው የሚያምር ደስ የሚል ደም ግባት ያላቸው ልጆች ናቸው። ስለዚህ ይሄኛውን ይሄ አቼቶ ነው። ሎሚ ካለን በሎሚ መጠቀም እንችላለን። ሎሚ ከሌለን ደግሞ እንደዚህ ከፋርማሲ ገዝተን ኦሪጂናል የአፕል አቼቶ ነው እና በጣም ምርጥ ነው። እኔ ወድጄዋለሁኝ። በሱ ነው የምጠቀመውና በትክክል በትክክል። ይሄ ደግሞ አዳዲስ ሀሳቦችን እንድታመነጭ ያደርጋል። አፕል አትክልትን በመመገብ አዳዲስ ሀሳቦችን የምታመነጭ አእምሮ ብሩህ እንዲሆን የማድረግ አቅም አለው እና ብዙ ጊዜ ሌላ ጎናዊ የሆኑ ነገሮች ባንጠቀም ንጹህ የተፈጥሮ ሌላው ምንድነው? እዚህ ጋር ማሳይ ሁሉም ከቤት ነው። ይሄ ፓንኬክ የእንቁላል ፓንኬክ ቀለል ያለ የእንቁላል ፓንኬክ አሰራ ነው እና ይህም ያው ቤት ውስጥ የተሰራ ነው። ያው ዶሮች አሉ። ከውጭ ምንም የምንገዛው ነገር የለም። ስለዚህ እንደዚህ አድርገን መመገብ እንችላለን። በትክክል እኔ ልጀምራ። በጣም የሚገርም ነው። እስቲ ለሰው አይደለም እንተንም እያሳየውክ ነው። ስትበላ ደስ የሚል እንትን ነው የሚታየው ፊት ላይ ምን ያህል እንደሚጣፍጥ። በጣም ደስ የሚል ነው። ይሄ እንቁላል ፓንኬክ ነው። እንቁላሉም ከቤት ነው። ቲማቲም ከቤት ነው። ይሄ ነው። ሎሚ ስላልተከልን ነው። ወደፊት ሎሚ ተክለን ደግሞ ሁሉን ነገር በቤታችን ሁሉም እንትኖች ግብአቶች እዚሁ ከጓሮ የሚገኙ ናቸው። ብዙም ድካም ማውጣትም አያስፈልገንም። ሁሉንም በጓራችን በቀላሉ አግኝተን የምንመገባቸው ናቸው። ከወጪም አንጻር በጣም በጣም ዝቅተኛ እንኳን ትንሽ ጊዜ ባገኘን ሰዓት እንኳን እያየናቸው የምንንከባከባቸው አይነት ተክሎች ናቸው፣ ፍራፍሬዎች ናቸው።
እና አንዳንዴም ትኩረት ካለመስጠት የተነሳ እንጂ በእንደዚህ አይነት ነገሮች ላይ ይበልጥ ትኩረት ብንሰጥ ለህይወታችን ትልቅ አስተዋጽኦ ያደርጋል። እና ይህ ነው በጣም ትልቁ እንትን። ባክ ይበቃል፣ ተቀረጸ፣ በቃ ኦኬ ልበል? ቀዩን አንድ ስት በላቀሳለ ኦኬ ልበል ቀዩ